ሰላም ጠነስ ጥ ተርካቸው ላይ ም ቤሰምቱ በዚህ ሰዓት ፕሮግራም ይረናንተ የተላለፍ ላርፋ ሊደርስ ዳርፋ ፖለቲካዊ ሃይማኖታዊ ኢኮኖሚያዊ ወቅታዊ ጉዳዮች በዚህ ያየን ይገኛለን እግዳለኝ እንግዲ አቶ ልኝ ጨለታ ናቸው በሀገር አልነበሩ ተመልሰዋለ አሁን ወቅታዊ ጉዳይ ላይ እንወያያለን ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ አብራቸው ይቆዩ እንኳን ድና መጡ በልኝ እግዚአብሔር ስጥልኝ መድጋሚ ተገናኘን አመሰግናለሁ በሀገር አልነበሩም እንኳን ደና መጡ ካናዳ ነበሩና እና ትግድ ኢትዮጵያ ውስጥ እየተካሄደ ስለነበረ የፋኖን ትግድ ይመጣል ብለው ፈርተው ነው ይሉት ተብለው ታምተዋል የማይፈራ ማን አለ ፈራሁና ሄድኩ አሁን ነው የተመለሱት አሁን ረከመ አይደለም ይለይለት ብዬ ነው ጨዋታ ነው የኔና ና ኤርሶን ብዙ ጊዜ ጨዋታዎች እንደቀል ስናውራ በጣም በቁም ነገር ብዙ ሰው ሲቀባበዱ አይቻለው ልክ ባለፈው ፕሬዚዳንቱ የኤርትራ ፕሬዚዳንት ቁመቱ ረጅም ነው ብለው ቀልል ዳርገው እንደሄዱት አይነት እንደ ቁም ነገር እንደ ትልቅ ነገር አድርገው ወስደው ሲነጋገሩበት አያለው እና ከኔ ጋር ባላቸው ቅርበት ነው አንዳንድ ጨዋታዎችን የኢትዮጵያ ፖለቲካም በጣም አስጨናቂ ስለሚሆን አንዳንዴ ኤዲት ሳላደረግ ማስተላልፍላችሁ እንኳ እንደናመጡ በድጋሚ እርሶ ከሄዱና ከኔጋ ሳንገና በቆየንበት ጊዜ ውስጥ እንደተለመደው የኢትዮጵያ ፖለቲካ አዳዲስ ነገሮችን አስተናግደ አዳዲስ ነገሮች ሀሳቦች ተንሸራሸዋልና እሱን ለማየት ሞክራለን በቅድሚያ ግን እርሶዎ ትጥቅት ግ ላይ እንደተሳተፈ ወጣትነቱን እንዳሳለፈ እንዳነበበ ስለ ትጥቅ ትግል እንደተመራመረ ሰው ስለማውቅ እንዳነበቡ ለምሳሌ የፋኖ ትጥቅ ትግል ሁኔታ ሲነሳ የሚያደረገው የሽምቅ ውጊያ ነው ፊት ለፊት አይወቃም ተብሎ ኮምፕሌንስም ሰማሉ ፊት ለፊት ለጦርነት እየመጣ አደለም የደፈጣ ደፈጣ ነው የሚያደርገው ይባላል እና የደፈጣ ውጊያ ስኬቱ ምንድን ነው ክሽፈቱስ ውስጥ ምንድን ደፈጣ እኔ እንደሚገባኝ ታክቲክ ነው የጎሪላ ትግል ግን የህዝብ ትግል ነው ደረጃ በደረጃ እያደገ ይሄዳል ዞሮ ዞሮ ወደ ሰራዊትነት ይቀየራል እንደዛ ነው አስተሳሰቡ ደፈጣ ብቻውን ከጅምሩ እስከ መጨረሻ ይካሄዳል የሚል እምነት የለኝም እኛ የተሳተፍንበት ህዝባዊ ትግል ደረጃ በደረጃ እያደገ ወደ ኮንቬንሽናልም እየተሻገረ ይቋጫል ማለት ነው አሁን ያለው ሁኔታ ግን ምን አይነት እንደሆነ እኔ አልገባኝም? ሊገባኝም አይችልም አላማውስ ምንድን ነው እኛ ኮ ነው ሌላ በሌላ መልክ ፖለቲካ ማካሄድ ስለማይቻል ነው ፖለቲካ ለማካሄድ ነው ትጥቅ ያዝ ነው ሲቪሎች ነን ብለን ነው ራሳችንን የምናሳምነው የታጠቁ ሲቪሎች ነን እና የፖለቲካ ሁኔታ በህግ ምንም ፖለቲካ ማካሄድ ስለማይቻል ነው ጫካ መግባት ያስፈለገ እንደዚያ ነው የሚገባኝ ይሄ ለምሳሌ አሁን እኔ በርካታ ሰው ይሄ የሰሜን የሚደረገው የደፈጣ ውጊያ ይመጣል ብሎ ተስፋ ያደረጋል ሰሞኑንም በከተሞች መካከል ሲንጸባረቅ አይቻሉ ይመጣና አራት ይገባል የሚል ተስፋ አለው እና ያነገበው ይመስለኝ የሚመስለኝ ሁኔታ ነው እነሱም ይህ ነው የሚያራምዱት ታጠቂዎቹ የሚጠብቅም ተስፈኛም አለ እውነት የደፈጣ ውጊያ ወንበር ይገረስሳለይ ጦርነትስ እንዴት አካሄዳችሁ እናንተ ትግል ጦርነት ነው ወይስ የደፈጣ ውጊያ ነው እናንተ ያረጋችሁት ደፈጣ አለበት በመጀመሪያ ደረጃ በደፈጣ ነው ትጥቅህንም የምታገኘው ህብረተሰቡን ለማንቃት ህብረተሰብ ውስጥ ለመዘዋወር የሚያስፈልጉ ውጊያዎች አሉ ያዘው ግን ወደ ቋሚ ሰራዊት ይሄዳል ማለት ነው ራሱን የቻለ ስትራቴጂ ነው ያ በዛ ውስጥ ደፈጣ ውጊያ አንድ ታክቲክ ነው ሙሉ በሙሉ ግን ማይከላዊ የሆነ አመራር ያስፈልገዋል ማዕከላዊ ከለለው አደገኛ ነው አደገኛም ሊሆን ይችላል አደገኛ ያደገው እንደፈለገ በየወረዳው በየአውራጃው የተለያዩ አጀንዳዎችን ማካሄድ ከጀመረ እንትን ያጣል ማለት ነው አንድ የሚያደርገው ወደ አንድ ደረጃ ወደ አንድ አቅጣጫ የሚያስከደው ይጠፋና ወደ ልዩ ልዩ አቅጣጫ ይይዛል የአደገኛ ይሆናል ባይነኝ ነ መነሻችን ያደረግነው የደፈጣ ውጊያ ማካከዳዊ መንግስትን ወይም ይገረሳል በዚህ ፍጥነት እስከ ይሄ ሲሆን አናቅም ለወደፊት አይፈጠርም ማለት አይደለም ግን እስከዛሬ የተካሄዱት ትግሎች ቀስ በቀስ ወደ ተደራጀ ሰራዊት እያደጉ ሄደው ነው መንግስትን የሚያስነሱት ወያኔዎች እንደዛ ነው እዚህ ከተማ የገቡት ሲገቡ ደፈጣል ነበረን ተጋፍጠው ነው ሰራዊት አሸንፈው ነው የገቡት እኛም እንደዛ ለማድረግ እቅድ ነበረን አልተቋጨም እንጂ እኛም እንደዛ ነበር አስተሳሰቡ ይሄ እኮ አስተሳሰብ በቻይና ስራ ላይ የዋለ በቪየትናም ስራ ላይ የዋለ ተጠንቶ ነው አስበንበት ነው ከዚያ ትምህርት ወስደን ነው ወያኔም እንደዛ ነው ያደረጉት ወያኔ መሪዎችም ከቻይና የወሰዱት ትምህርት አለ ከቪየትናም የወሰዱት ትምህርት አለ እንደዛ ተብሎ ነው ዝም ብሎ አይደለም ስለዚህ በደፈጠ ውጊያ እስከ ዛሬ ድረስ ግስክር ሰሳካ ተደረገ ምናልባት በእርሷ አነቃቀር ሊደረግ አልቻለም አላየንም ታምር መሆን አለበት ማለት ነው ሊሆን አይችልም ማለት አይደለም ግን ሊሆን ይችላል እኮ በታምር ግን ከዛ ቀጥሎስ ምን ይሆናል ነው መንግስት መጣሉ ቀላሉ ነገር ነው የአዲስ ስርዓት መትከል ግን አስፈላጊ ነው ይሄኛው ስርዓት አልሰራም መወገድ አለበት የምተካው እንዲህ አይነት ስርዓት ይሆናል ብሎ የተግባባ ኃይል ነው በዚህ ሀሳብ ላይ የተመሰረተ ድርጅት ነው መቶ አዲስ መንግስት የሚሆነው ስለዚህ መቃሙ አንድ ነገር ነው ግን የተሻለ ሁኔታ ህዝብን የሚያግባባ የተሻለ ድርጅት ስርዓት ሲኖር ነው ወደፊት ፊት የሚወስድ አድቫንስ የሚያደርግ ያም ማግኘቱ ነው ትልቁ ፈተና ቅድም ምናሉ እኛ የፖለቲካ አማራጭ በማጣታችን ተገደን ነው ወደ ጥጥቅ ገባ ነው የፖለቲካ ማሰባችን ልናስተጋባበት የምንችልበት ነገር ስለጠበበ ነው ብለዋል ግን በአለም ላይ ጦርነቶች ተለኩሰዋል አንደኛው ክፍለ ዘመን ነው እና ይሄ አለም ወደ ጦርነቱ እየሄደችበት ያለበትን ሁኔታ ታዝበዋል ወይ ምንድን ነው ውስጥ ጦርነት ማለት መንግስትና መንግስት ወይ ውስጣዊ መንግስትና መንግስት ነው ውስጣዊማ አልሰማውም ከኛ በስተቀር መንግስትና መንግስት ሊጋጩ ይችላሉ ከአሁኑ ወዲያ ለምን አለምን ሰላማዊ አድርጎ የሚያስከደው ያስከሄድ የነበረ ስርዓት ጥያቄ ውስጥ ገብተዋል ለምሳሌ በሃይማኖት መመራት አለበት የሚሉ አሉ በሃይማኖት ማለት ይሄ የተለመደ ነው ከዚህ በፊትም አለም በሙሉ ክርስቲያን ሲሆን ሰላም ይወርዳል ብለው ሲንቀሳቀሱ የነበሩ ኃይሎች ነበሩ ደግሞ ሁሉም የፕሮፌት መሐመድን መልእክት የተቀበሉ አለም በሙሉ ሲስፋፋ አለም ሰላም ይሆናል የሚል እምነት አለ እነህ ጥያቄዎች መጋጨት ጀምረዋል አሁን እና መንግስት ለመንግስት ከአሁኑ ወዲያ ሊጋጩ ይችላሉ የሚል ፍርሃት ነው ያለ ይህን በአማራ ክልል ውስጥ የሚደረግ የድ መለስ የሚል የደፈጣ ውጊያና መዘዞቹ ከመንግስት ምን ይጠበቃል ከማህበረሰቡ ውስጥ እንደ አሰላሳይ እንደ ታዛቢ በወጣትነት ሜን እንዳሳለፈ ሰው ምን ይሰማውታል መጨረሻውን ዘግተን ወደ ይሄ ሰሜን እየተካሄደ ያለው ውጊያ ግጭት ብዙ ይወራል ግን ተጨባጭ የሆነ ማስረጃ ማግኘት በጣም አስቸጋሪ ነው ስለዚህ በሙሉ አውቀዋለሁ ማለት አልችልም ግን ወዴት ነው አቅጣጫ ወዴት ነው እየተጓዘ ያለውን በዚህ ላይ የታጠቁት በሙሉ አንድ ሀሳብ አላቸው ብዬ አላምን እና ይሄ ሲሆን ዞሮ ዞሮ ግጭቱ ይስፋፋል ማለት ነው እና ይሄ ያስፈራኛል ያሳስበኛል ይሄ ሰሜን ያለው እንቅስቃሴ ቀደም በለን እነርሱም እርሶ ሲነገሩ እንደሰማት በዚህ ቃል ለመጠየቅ በርከተ ጊዜ አንስተነዋል በዚህ አንደኛ መሪ አልባ መሆኑ ይሄ ነው የሚባል ብሮታልም አረጉ ብሄሮችን ሙልጭ አርጎ የሚሳደብ ስብስብ እንዳለበት ሁሉም ለማንሳት ሞክረላል ግን ምንሰማለው ይሄ ጠመንጃ ማንሳቱ መነሳሳት መነቃቃቱ የመጣው የተጨለፈው የተቀደው ኦሮሚያ ውስጥ ካለ ቅብጠት እንደገና ደግሞ ህዋት ትጥቀንስቶ ለደረሰበት ነገር እነዚህ ሁሉ ነገሮች እኛስ የሚል እርሾ የለውም ብዬ ባላስብም ግን እኛስ የሚል ነገር ነው እንደገና ከአንዳንድ ሰዎች የምንሰማ አለው ወለጋ ያለውን ታጣቂ ጠርተው ውጭ ሀገር እስከነጋገሩት ድረስ ዋት ሄዶ ውጭ ሀገር እስከተነጋገረ ድረስ እኛ በቄስ እና በመነኩሴ የምንነጋገርበት ምክንያት የለንም ውጭ ሀገር ድርድር የሚል ሰማለው እና ያስማማውታል ወይ ከኦሮሚያ ና ከህዋት የተቀዳ ነው ወይ እነዛስ ምን አተረፉ ምንድን ነው ያገኙት ነገር ውጭ ሀገር መደራደር እውነት የመጨረሻ አላማ ነው ወይ የሚለውን በዚህ ነዝቀው በፕሪቶሪያ የተካሄደው ግጭት ማቆም ነው ማለት ፖለቲካ ጉዳዮች በሰፊው አልተነሱ ተኩስ ማቆም ነው የፖለቲካ ጉዳይ በሀገራዊ ምክክር በዛ ይፈታል የሚል እምነት ያላቸው መሰለኝ እንደዛ ተሰማኝ ያንን ውል ሳየው የኦሮሚያም እንደዛ ይሆናል የሚል እምነት ነበረኝ በአማራ አካባቢ የሚደረገው ተመሳሳይ መፍትሄ ያስፈልገዋል የሚል እምነት አለኝ ትጥቁ ትጥቅ ትግሉ ጋብ ብሎ ወደ ጠረጴዛ አካባቢ መተን የተነሱ ፖለቲካ ጉዳዮች መፍትሄ የሚያገኙት በሀገራዊ ምክክር በኩል ይሆናል የሚል እምነት ነው ያለኝ እንደዛም ቢያዝ ገንቢ ይሆናል የሚል እምነት ነው ያለኝ ወደ ኦሮሚያ እንመለስና ሰሞኑን መነጋገሪያ ሆኑ የነበረው ሁለት ጊዜ ለድርድር ተቀምጠዋል። መንግስት ተወነግሸኒ በሚለው እና ራሱን ደግሞ የኦሮሞ ነጻ ውጪ ብሎ በሚጠራው መካከል ታጣቂ መካከል ድርድር በዳሬ ሰላም ተገናኝተው ነበረ ድርድሩ መክሸፉ ትላንትና ይፋ ተደርጓል መንግስት ይፋ በመጀመሪያ ይሄ ተጥቅ ትግል በወለጋ ያለው እንዴት አርጎ ተዛመተ የሚለውን የእርሶ መረዳት ማወቅ ል በሁለት መልክ ማየት ይቻላል። አንደኛ ነገር የፖለቲካ ብሶት የሚያነሳሳው ትግል አለ ሌላ ስራ ማጣት ወጣቶች ከዩኒቨርስቲ ተመድቀው ወጥተው ስራ አተው ለብዙ አመት ከተቀመጡ ዞሮ ዞሮ እንዴት ህይወቴን አሳልፋለሁ እንዴትስ ኑሮዌን እገፋበታለሁ የሚል ጥያቄ ይነሳል እና በዚህ ምክንያት የታጠቁ አይጠፉም የሚል እምነት አለኝ ጠበንጃ ኮ ንጉስ ያደረገሃል ሰው ማዘዝ ሰው መዝረፍ ቀላል ያደርገዋል እና ሁለት ጉዳዮች አሉ ማለት ነው የፖለቲካ ብሶት አለ የስራ ማጣት የሚያነሳሳው ትግል አለ አሁን በኦሮሚያ ውስጥ ያለው ከየትኛው ያመዝናል የሚለውን አላቅ በፖለቲካ ብሶት ላይ የተመሰረተ ትጥቅ ትግል ነው ወይስ ወጣቶች እድሉን ስላገኙ ዝምብል ወጠበ ይዘው ህይወታቸውን የሚገፉበት ሁኔታ ነው የትኛው እንደሚበዛ አላቅም ግን ሁለቱም ያለ ይመስለኛል በጥርጣሬ ሳየው ለምሳሌ የኦሮሞ ጥያቄዎች ይመለሱ የሚሉ ነገሮችን እሰማለሁ በሚዲያ እኔም ቢመለሱ ደስ ይለኛል ግን አገሩ የኦሮሞ ብቻ ነው ኢትዮጵያ የምትባለው ሀገር ኦሮሞ ብቻ ነገሩን በየቀኑ የሚያሳካበት ነው ወይ ሌሎች ብሔሮችም ጥያቄ አላቸው ሌሎች ብሔሮችም እየዬ ላሉ አገር ሲመራ እርስ ለምሳሌ መንግስት ቢሆኑ ቢሳካ ኖሮ ሆነግ ኢትዮጵያን የመምራት እድል ቢገጥመው ኖሮ ሁሉን አሰስገሰስ ያስፈጽማል ወይ በዛ ላይስ አንዳንድ ነገሮችን እናንተ በትጥቅት ግል ህዝቦችን ለማነሳሳት የተጠቀማችኋቸው አንዳንድ ነገሮች መንግስት ስትሆኑ ማድረግ ይቻላሉ እሱን ህዝብን ለማነሳሳት ይቻል ይችላል ህዝብን ለመቀስቀስ ከጅምራችን የኦሮሞን ህዝብ ራሱን እድል በራሱ የመወሰን መብት ነበር ያነሳሳ ነው እና ያ ሊሳካ ይችላል ብቻውን የኤርትራ ብቻውን ተሳካ የሌሎች ሳይሳካ ግን የእኛም ይቻላል የሚል እምነት ነበረን አሁን በተለይ ሁኔታ ውስጥ ነው ያለ ነው ኢትዮጵያ እንደ ህብረ ብሔራዊ ፌዴሬሽን ከተዋቀረች ሰላሳ ምናምን አመት ሆኗታል እና እስከ ዛሬ ግን ዲሞክራሲ ሙሉ በሙሉ ስራ ላይ አልዋለም ዲሞክራሲን ያለ ፌዴሬሽን መተግበር ይቻላል ስራ ላይ የዋለም ነው በብዙ ቦታ በብዙ ሀገሮች ፌዴሬሽንን ግን ያለ ዲሞክራሲ ስራ ላይ ለማዋል መሞከር በጣም አደገኛ ነው ፌዴሬሽን ማለት ራስን ማስተዳደር በጋራ ደግሞ አንድ ላይ በዲሞክራሲያዊ ስርዓት መተዳደርን ነው ሁለቱንም ነው የሚጨምረው በሁለት ደረጃ ነው ስራ ላይ የሚውለው ማለት ነው በክልል ደረጃ ዲሞክራሲ ይኖራል በፌደራሉም ደረጃ ዲሞክራሲ ይኖራል ይሄ ሲሳካ ነው ኢትዮጵያ ህብረ ብሔራዊ ፌዴሬሽን በትክክል ስራ ላይ የሚውለውና ዘላቂም የሚሆነው የሚል እምነት አለኝ ይሄ ድርድር ቅድም እንዳልኩት በመፍረሱን ያለ መጠናቀቁን መንግስት ይፋርጓል መንግስት አዝሎ መንግስት ያርገኝ ብሏል ሚል ከመግለጫ መንግስት አዝሎ መንግስት ያድርገኝ ብሏል ኦነግሸኔ የሚል ከመንግስት መግለጫ ውስጥ አንዷን ብቻ ኮታ አርጌ ነው የመንግስት የመሆን ጥያቄ አንስተዋል ማለት ነው በድርድር እችን ነገር መንግስት መግለጫ ውስጥ ተመልክቻል መንግስት ተሸክሞኝ እንደገና ደግሞ መንግስት ያደርገኝ የሚል ጥያቄ አንስቷል በሚል ማለት ነው መግለጫውን አላየሁትም ኦነግን የኦሮሞ ነፃነት ግንባር መግለጫ ግን አይቻል መግለጫው የሚለው በስምነት አልተቋጨም ነው ስምነት ላይ ሳንደርስ አለቀ ነው የሚለው ከዚህ የበለጠ ምንም አልተጨመረም እና ምን ነጥቦች ተነሱ በምን ላይ ተግባቡ በምን ላይ ሳይግባቡ እንደቀሩ የተገለጸ ነገር የለም ስለዚህ አናቅም እኔ በግላ የማቀው ነገር የለም እንደዛ ነው የገባኝ እስ ተጥቅት ግን ላይ እንደነበረ ድርድርም ላይ ተሳትፈው እንደነበረ ሰው አንድ በጣም የገረመኝን ነገር ኒለርኒ እንግዲ አይሆነብኝ ነገር ይሄ ተጥቅት ግሉን ይመራል የሚባለው ሰው ከደንቢዶሎ በሄሊኮፕተር ወጣ የሚባል ዜና ተመልክቻለሁ እና እንደዛ የሚደረግበት ሂደት አለ ወይ እንደዛ ከሆነ አካባቢው የነበረበት ሁኔታ ይታወቃል ወይ ይታወቅ ነበር ማለት ነው ምን ትርጉሙ ይሰጦታል